አንተ ወደ ቤት ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ አለው፣ እንዲህ ያለው ተድላ ደስታ ለእኛ ነውና እምነትን ሁሉ ልንፈጽም ይገባናልና አንድ ጊዜስ ተው አለው። ከዚህ በኋላ ተው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜ ከውሃ ወጣ፣ እነሆ ሰማይም ተከፈተለት፣ የእግዚአብሔርን መንፈስ በልብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ለመሥዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ምዕራፍ አንድ ቁጥር 30-30 ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ እንደሱ ነበር የነበርኳችሁ ነው ብሎ ከእኔ አስቀድሞ ነበርና ያላውቀውም ነበር። ነገር ግን ስራን እያወቁ ስለዚህ በኋላ ከምትመጣው ዮሐንስ ምስክርነቱ ተናገረ እንዲህ ብሎ መንፈስ ቅዱስ ከሰማይ ርዱ መስሎ ወርዶ በራሱ ላይ ሲቀመጥ አየሁ። ይህ ማውቀው አልነበርኩም። ነገር ግን ጽዋን እናንተ የላከኝ እርሱ ባየው ላይ መንፈስ ቅዱስ ይወርዳል በእርሱ ላይ ይቀመጣል። እንግዲህ መንፈስ ቅዱስ የሚያተኩ እርሱ ነው አለ። የራሴ አይቻለሁ፣ ይህም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ። በወልድ ያመነ የዘላለም ሕይወት አለው። Thank you.
አበረክቶ ነው የደረሳቸው። Wow.
ስለ ኢየሱስ ክርስቶስ መድኃኒነ መንፈስ ቅዱስ ተራኪቶ ቡሩክ እግዚአብሔር አባሃድ ባለም አምላክህነ
አድኖ አርስቲክ ቅድመ እግዚአብሔር አምላክ ገብሩ ጳጳስ ከመይማ ቤቱ ዝናድ አናትንማክ ስተንባ አቤቱ ህዝብናት አናትን ማክ ስትንባል አቤቱ ህዝብናት አናትን ማክ ስትንባል ክጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው በአንድ ልጅ በጌታችን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ ከክቡር ደሙ የዋጀሃት ቤዛን ሊሆን ቃል ትምህርት ቤተ ክርስቲያንን ጠብቃት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን አምላካችንና የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁ ሁሉ ያስተሰርይላችሁ ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የእሳት ትምስ የሚሆን ደግሞ አሸናፊ እግዚአብሔር ልጅ ከእመቤታችን ከቅድስት ድንግል ማርያም በድንጋሌ ሥጋ በድንጋሌ ብላትም ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሁሉ ይቅር ይበላችሁ የሚመጣውም ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል አባቶቻችን ለሐዋርያት ሥልጣነ ስለትን የሰጣቸው በዚህ ደግሞ የዓለምን ኃጢአት ያስተሰርይ ይቅር ያለ ልጅነት እስካሁን የሰራችሁትን ኃጢአታችሁ ሁሉ ያስተሰርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማስሪያ የተፈታችሁ የነጻችሁ ንጹሐን ሁኑ። ይህንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ ሮማለን ለማለት ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም ማረነ ክርስቶስ እንበል 12 ጊዜ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ ይህንም ኃጢአት የልጆችንም ኃጢአት ይቅር በል የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ I want to go first.
Amen.
Yes, you.
ንንን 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 ን